በሽብርተኝነት የተፈረጀው ህወሓት ህዝባዊ ማዕበል በመጠቀም ወደ አጎራባች የአማራና አፋር ክልል ዘልቆ በመግባት መጠነ ሰፊ ጉዳት አድርሷል። የጥፋት ቡድኑ የትግል አቅጣጫ ግን ብዙም ርቀት መሄድ እንደማይችል ጉዳዩን በቅርበት የሚከታተሉት ባለሙያዎች ሲገልጹ ይደመጣል። ለዚህም በምክንያትነት የሚቀመጠው መሬት ላይ ያለው ሁኔታ የሽብር ቡድኑ የያዘውን እኩይ ዓላማ ለማሳካት የሚያስችል አለመሆኑ ነው። የቀድሞ የኢትዮጵያ ሰራዊት የድጋፍና ልማት ማህበር ፕሬዝዳንት አምሳለቃ ብርሃኑ አማረ በሐሳቡ ሙሉ ለሙሉ ይስማማሉ። ይህንን የህዝብ ማዕበል እያስነሱ አሁን ባለው በኢትዮጵያ ፖለቲካ ተጨባጭ ሁኔታ ወይም ቲፒኤልኤፍ ባለው ተፈጥሯዊ ማንነት ሰክሰስ ያደርጋሉ ነው አሁን ኩዌሽኑ ይሄ ነው። አዎ አንድ ጀነሬሽን ቲፒኤልኤፍ ምሽግ ያደረገው ትውልድ እንዳለ ይሰማናል። ትግራይ ብቻ አይደለም፣ ዘሆል ኢትዮጵያ ውስጥ ስለ ሀገር እንዳታስብ፣ ስለ አንድነት እንዳታስብ፣ ማንነትን በደንብ አድርገህ ታሪክን እንዳትገነዘብ በጣም የተጎዳ ጀነሬሽን አለ እና ያን ትውልድ እዛም እንደተፈጠረ ይታወቃል። ስለዚህ ያንን ከለላ በማድረግ አሁን የተነሱ የውጊያ ማዕበሎች ይሳካሉ ወይ ነው። እኔ በወታደራዊ ባለኝ ወታደራዊ ምልከታ ወይም ደግሞ በዓለም እንደዚህ አይነት ህዝብን በማስተባበር የሚደረጉ ጦርነቶች ምንጫቸው አንደኛው የኢኮኖሚ ፕሮብለም ሲገጥም ነው እንዲህ አይነት ነገር የሚከሰተው ይሄ ህዝብን በማስነሳት። በሁለተኛ ደረጃ ያለህ ወታደራዊ አቅም እያነሰ ሲሄድና ልትወጣው የማትችል ትልቅ የሆነ ፕሮብለም ሲገጥም ነው። በሶስተኛ ደረጃ አጠቃላይ ኢኮኖሚካል ነገርህ ሊያራምድህ እንደማይችልና ከሌላው ወይም ከመንግስት የሚወረወሩ ከባባድ መሳሪያዎች ትልልቅ ጫና የሚፈጥሩ በጦር ሜዳ ላይ አሸናፊ ሊያደርጉ የሚችሉ አጋዣ ነገሮች ሁሉ ጫና ስትረሱ ሲከቱ ከዛ ነገር ለመውጣት የህዝብን ተሳትፎ ወይም ህዝብን ማዕበል አድርገህ እንዲህ አይነት ጦርነቶች ላይ ሊገባ ይችላል። ሜን ፖይንቱ ግን ያ ህዝብ ይህንን የህዝብ ማዕበል ጦርነት አምኖበት ነው ወይ? ፖይንቱ ይሄ ነው። አዎ አምኖበት ነው ወይ የገባው? እየተሳተፈ ያለው በአመኔታ ነው ወይ? አላማውን ደግፎ ነው ወይ? የነሱን ብቻ በደንብ ተቀብሎ አዳብት ሆኖ ወደ ጦር ግንባር እየመጣ ያለ ማህበረሰብ ነው ወይ? ህዝብ ነው ወይ? ነው ጥያቄው ይሄ ነው። አንዱ እሱ። ሁለተኛ ነገር ለምንድን ነው ይሄን የሚያመላክተው? በጣም ህፃናቶች የታጠቁት ጠመንጃ መሬት እስኪነካ ድረስ ቁመታቸው እንኳን በጣም ያላደጉ ልጆች እንደምናየው በየሚዲያው ላይ እነዚህን አሰልፈህ አእምሯቸው ያልበሰለ ራሳቸውን በደንብ በእድገት ሳያውቁ የቀሩ ወጣቶች በዘር አሊያም ደግሞ በፖለቲካ ዲፈረንስ እንዲህ አይነት ስብከት ይዘህ እስከ መጨረሻው ድረስ ዘልቀህ ድል አድርገህ አሸንፈህ የሚፈለገውን የህዝብ ማዕበል ፈጥረህ ወደሚቀጥለው እንትን ዓላማ ትሻገራለህ ማለት አይቻልም። በእርግጥም ሽብርተኛው ድርጅት የለኮሰው ጦርነት ውሎ አድሮ መልኩን እየቀየረ መጥቷል። በተለይ በአማራና አፋር ክልል ያለው የትግል ሁኔታ ህዝባዊ መሰረት መላበስ ሲጀምር የጥፋት ኃይሉ ልክ እንደ ከዚህ ቀደሙ በፍጥነት ከመስፋፋት ተገቷል። በአንጻሩ በኃይል ከወረራቸው ቦታዎች በሽንፈት በመልቀቅ ላይ ነው።
سامونون بولو بمايت أبري بدباركنا دابات جنبار بنبروت أودو جاوش بورنو كفتن ياشم فتن مكنادا ون يمكلاكي عمين جوش مغلزا جو ميتاوسنو زاري ليتي على يجونتاو يودك الزينا لاسماتشون يكررفكوت جونتاو إثيوبيان يمبتن على ما أدرغو ننكسكاسي كجمرة بحالا بعصر شيوچ ميكوترو يتقرأو تاتو چن بماسلف بارات أرمي راسون بمادراجت بامارا كل الأكوابي يمي أدرغون ورارا قتلو باتي جنيال كنزي أكوابيوچ بارات أرمي أكادراجاتشو بكاديو جنرال مغبي يمي مرة أرمي أند تبلو يمي ترى بمئراب إثيوبيا بهم دغمو بهمرا كبابي ويم أدركاي مايس أمري بلن بمنت أرى كبابي دبار كننا داباتن بمقرت غندرن بمياز كذاب وحالا همران نسع بمادرك كوچي بغال بواتشو جيتو چاچو يميسات اچو نرداتا مازگب يا قدادا لمكفت ستا گرين برو ملو لملو تدم سوار ايه ارميان دمي بالو يزو تين برو بيان يزواتشو يالو ويمي أسلفو كفلتو روش عندنيا بسرو صوست كوروش يالوت كورا عندمي بالو بكاديو كورونير غوش غبري ممرا صوست كفلتو روش يالوت ولتنيا كور هلت مي بالو بكاديو كولونيل بريغادير جنرال زنبة ميمرا صوست كفلت أوروش اللوت كور صوست ميبالو بريغادير جنرال ورقاينو ميمرا صوست كفلت أوروش اللو باتقالاي زتين كفلت أوروش ناچو النزي كفلت أوروش بوتادراوي أطرار ويمدغمو وتادراوي أساسب ويوتادراوي لم دبالاچو سووج سيمزن يسو هايلو كفتنيا هنا ياند كفلت اور يسو هايل كان شي 500 اسكو 2000 يميدر سنجي كذا بلا يدنا بزي مسرات يقران 3 كفلت اوروج اندنياو كفلت اور فنكل كفلت اور يبالال سيوم كفلت اور تكزي كفلت اور النزي بمتو عندنيا كفلتورسر بمتو عندنيا كورسر يتسلفو كفلتوروش ناتشو بكور هلت بكهادي برغادير جنرال زنبه يمي مروت كفلتوروش دغمو عندنيا كفلتور ادي تغراي هلتنيا عدوا كفلتور سوستنيا ولقايت كفلتور تبرو يتران كور سوست سريا كور متو سوست سريا اللوت ببرغادير جنرال فسامي مراو عندنا كور بعد ما يبالال هلتنا معبل سوستنا ددبيت يبالال النزي كفلت أوروش ملو بملو تدم سوال لوترو سبر زينان بماستقابات يميتاوك ود يهوات مقنانيا بزوهان اهون اهون لسانتشو يتزقاي مسلال يشبر بورنو واننيا لسانيونو يتقراي ميديا هاوس شنفتون يمياسابك مراجاوچن كاس بكاس ياوتانو
ካውደ ውጊያው የሚደርሰው መረጃ ከቆመ ቀናት ማለፉን ይሄው የፕሮፖጋንዳ ማሽን መስክሯል። በትግራይ መከላከያ ሰራዊት ምንም የተባለ ነገር የለም። ያው ከሳምንት በላይ አልፎናል አፕዴት ከመደረገ ካቆምን። ሽብርተኛው ድርጅት ከሰሞኑ አዲስ ያደረደሩኝ ጥያቄ ይዞ ብቅ ብሏል። የድርድሩንም ጥያቄ ለ52 አገራትና ዓለም አቀፍ ተቋማት ዳሰራጨ በሚቆጣጠረው መገናኛ ብዙሃን ይፋ አድርጓል። አዲሱ የድርድር ጥያቄ በአውደ ውጊያው ከደረሰበት ሽንፈት ለማገገም የቀየሰው ሴራ እንደሆነ ጉዳዩን በቅርበት የሚከታተሉ ታዛቢዎች በመግለጽ ላይ ናቸው። ለጥፋት ቡድኑ ምንም አይነት ፋታ መሰጠት የለበትም። ዘላቂ መፍትሄው ድርጅቱን በወታደራዊ ቋንቋ ማናገር ነው ሲሉ እነዚህ ኃይሎች ይገልጻሉ። ሀገሪቱ ላይ የተደቀነውን የህልውና አደጋ ማስቀረት የሚቻለው የጥፋት ቡድኑ ለአንዴና ለመጨረሻ ጊዜ አከርካሪው ሲሰበር እንደሆነ 50 አለቃ ብርሃኑ አስረግጠው ተናግረዋል። በወታደራዊ ቋንቋ ማነጋገር የግድ ነው። ይሄን ማመቻመች አይቻልም። ያደረጉ ያሉት ያንን ነው። በዛው አጻፋ ተደርጎ የነሱ ጉዳይ መደምደም አለበት። ሂትለርን አንስተዋልና ሂትለር በዘመኑ ሁሉ ያየናቸው ነገሮች ሁሉ ጥፋትና ክፋቶች ስለበዙ ኢቭን መታሰቢያ እንኳን የለውም። አርማው እንኳን በአለም ላይ የተከለከለና የታገደ ነው። እዚህ ድረስ ነው ለሰው ልጆች እጅግ በጣም አስከፊና አሰቃቂ የነበረ የጭካኔ እንትን የነበረው ባህሪ የነበረው እንትን ነው ድርጅት ግሩፕ ነበርና ያን ግሩፕ እስከመጨረሻው ድረስ መታሰቢያውን እስከማጥፋት ድረስ የተሄደው ዝም ተብሎ አይደለም። ስለዚህ ኢቲፒኤልኤፍ ምንድነው ለራሱ ለትግራይ ህዝብ ሰላምና ነጻነት ልማት ብልጽግና እፎይታ ሊሰጠው ሊሆን አልቻለም። ስለዚህ እኮ የትግራይ ህዝብ እኮ የኛው ነው። ይሄንንም ህዝብ መታደግ ግድ ይለዋል። መንግስትም የኢትዮጵያን ህዝብም ሁሉም ህዝቦች ለዛ ህዝብ መታደግ ግድ ይላቸዋል። ከዚህ አንጻር ግን ምንድነው ይሄ ሰንኮፍ እንዳልከው በወታደራዊ ቋንቋ በወታደራዊ ማንነት አነጋግረህ ድምዳሜ መስጠት የግድ ይላል። ይሄ ታሪካዊ ጉዳይ ነው የሚሆነው። እንዲህ አይነት አስተሳሰቦች ዘመናትን ሁሉ ሰዓት እየነደዱ የማይጠፋ ነገር ካላቸው ሰዓቱን ማጥፋት የግድ ይላል። ይሄ ኃላፊነት ደግሞ የመንግስት ብቻም አይደለም፣ መላው የኢትዮጵያ ህዝብ ኃላፊነት ነው። መጥፋት አለ። በየቦታው በርካታ ሰዓቶች አሉ፣ የተጠመዱ ፈንጆች አሉ። ስለዚህ እነዚህን ሁሉ የማጥፋት የተጠመዱ ፈንጆችን የማስወገድ ኃላፊነት ኢትዮጵያውያኖች በሙሉ አለብን። ከዚህ አንጻር ከመንግስት ጎን ቆሞ ይህንን ቡድን ወይም በአሸባሪ የተፈረጀን ኃይል መቋጫ ልናደርግለት የግድ ይላል። ትክክለኛና ተገቢውን መንገድ እሱ ነው ብዬ ነው የማስበው። ከወታደራዊ ዘመቻ ጎን ለጎን አሁንም መዘንጋት የሌለበት የፖለቲካው ስራው ነው የሚሉት በጊዜያዊ አስተዳደሩ የጤና ምርምር ኢንስቲትዩት ዋና ዳይሬክተር ሆነው ያገለገሉት ሌተናል ኮሎኔል ፍሳ በሬ ናቸው። የጥፋት ቡድኑ ተመልሶ በህዝብ ጉያ ውስጥ እንዳይገባ ተራማጅ የሆኑ የትግራይ ተወላጆችን የሚያክፍ የህዝብ ግንኙነት ስራ በስፋት መሰራት አለበት። ይህ ተግባር ከወታደራዊ ዘመቻ እኩል ትኩረት ሊሰጠው እንደሚገባ ሌተናል ኮሎኔል ፍሳ አጽንኦት ሰጥተው ገልጸዋል። የህግ ማስከበር ዘመቻ ላይ ሌላ ግንተና ተሳትፎልን ነበር። ይህ ድልና ስኬት በፖለቲካዊ ስራ ግን ባለመሰራቱ ብዙ ችግሮች አሁን የምናያቸው በሙሉ ችግሮች መጥተዋል። ምክንያቱም በመንግስት ደረጃም ስናየው ምንም የተሰራ ነገር የለበት። ለምሳሌ በጊዜያዊ አስተዳደሩ እዛ በነበርኩበት ሰዓት ይህ ፖለቲካዊ ስራ የሚባል የትግራይን ህዝብ ከአሸባሪ የህወሓት የማዳን ዘመቻ ምንም አልተሰራም። ህፃናት አሁን ወደ ውጊያ እየገቡ ነው። እነዛን መከልከል ቀድመን ብንሰራ ኑሮ፣ በፖለቲካ ብንሰራ ኑሮ
ጥሩ ነበር ያ አልተደረገ በመንግስት እነዚህ ክፍተቶች አሉ። እሱ ብቻ አይደለም በሚዲያ ዘርፍ ብታያቸው ሁሉ አንድ ወጥ ብቻ ናቸው። ለምሳሌ ተጋሩን የመያዝ ስራ ምንም እየተሰራ ነገር የለም። ሚዲያዎች አሁን ህብረተሰቡን የማረጋጋት ህብረተሰቡ አንድነት እንዲጠብቅ የማድረግ ልክ ድሮ አንዳንዴ ሳየው ዝም ብሎ ህወሓት ሲሎ የነበረ የውሸት ፕሮፓጋንዳ አሁንም አንዳንድ ቦታዎች ሳያቸው በጣም ነው የሚያሳዝነኝ። በሚዲያ መንግስታችን ትልቅ ስራ መስራት አለ። በሚዲያ ዘርፍ እኔ በጣም ጠንካራ የሆኑ ተጋሩ አሉ፣ ተራማች ኃይሎች አሉ። ስለዚህ እነዚህን ተጋሩን መንግስት አልተጠቀመባቸው። እንዲያውም ከሌሎቹ ከህወሓት ጋር አብሮ በጅምላ ነው እየተመቱ ያሉ። እዚህ ጋር ጥንቃቄ ቢደረግ ተጋሩን ሳትይዝ ኢትዮጵያዊነት የሚባል አሁን ውጊያው ምንድን ነው? ተጋሩን ነፃ ለማውጣት አይደለም፣ ህወሓት ለመነጠል አይደለም። ተጋሩ ጋር እርምጃ የምትወስድ ከሆነ ስህተት ይሆናል። የፖለቲካ ልዩነት ሊኖረን ይችላል። እሱን አስወግደን ለሀገራችን ቅድሚያ መስጠት አለብን። ያ ለማድረግ ግን መንግስት ግን ግልጽ መሆን አለበት፣ ትራንስፓረንት መሆን አለበት። ተጋሩ ተራማጅ የሆኑ ተጋሩ አሉ፣ እነሱን ማቅረብ አለበት፣ ማገዝ አለበት። Thank you.